በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሮብ የሚጸለይ መዝሙረ ዳዊት። መዝሙር 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ በጥሜም ሮጥኩ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ትከፍለዋለህና። መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ። ነፍሴ አንተን ተጠማች፣ እንጨትና ውሃ በሌለበት ምድረ በዳ። ሥጋዬን ለአንተ እንዴት ልዘርጋልህ? ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁህ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወት ዘመኔ ያመሰግንሃል፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮቼም ስምህን ያመሰግናሉ። በምኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በክንፎችም ጥላ እታመናለሁ። ነፍሴ በኋላ ተከታተለች፣ እኔንም ቀኜ ተቀበለች። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ። የቀበሮዎችም ዕድል ፋንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። ዓመፅን የሚናገር አፍ ይዘጋልና። መዝሙር 63 አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ከጠላትም ጥርጥር ነፍሴን አድናት። ከክፎች ሴራ ከብዙዎች ዓመፅ አድራጊዎች ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሑንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፏቸዋል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። የሚያምንም የለም ይላሉ። ዓመፃም ፈለጓት፣ ሲፈትኑም ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕንፃ ሆነ፣ አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ። ሰው ሁሉ ፈራ፣ የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። መዝሙር 64 አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም በኢየሩሳሌም ጸሎት ይቀርባል። ወደ አንተ የሚመጣ የሰውን ሁሉ ጸሎት ስማ። የዓመፀኞች ነገር በረታብን፣ ኀጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማሳደር የተቀበልከው ብፁዕ ነው። አቤቱ ከቤተ በረከት ጠገብን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባሕር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን።
በኃይልህ ተራሮችን አጸናሃቸው፣ እነርሱም በኃይል ታጥቀዋል። የባሕሩን ዓሣ አንባሪ የሚያውከው እርሱ ነው። የሞገዷንም ድምፅ የሚቃወመው ማን ነው? ከታምራቴ የተነሣ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። በጠዋት ይወጣሉ፣ ማታም ይደሰታሉ። ምድርን ጐበኘሃት አረካሃትም፣ ብልጽግናዋንም እጅግ አበዛህ። የእግዚአብሔር ወንዝ ውኆችን የተመላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና። ትልሟን አርካው መከሯንም አብጀው፣ በነጠብጣብህም ደስ ብሎአት ትበቅላለች። የምሕረትህን ዓመት አክሊል ትባርካለህ። ምድረ በዳዎችም ጠልን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የበጎች አውራዎችም ስብን ይለብሳሉ፣ ሸለቆዎችም ስንዴን ይመላሉ፣ እየጮኹ ያመሰግናሉ። መዝሙር 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ በስሙም ዘምሩ፣ ለክብሩም ምስጋናን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው። ኃይልህ ብዙ ሲሆን ጠላቶቹ ዋሹብህ። ምድር ሁላ ላንተ ትሰግዳለች፣ ላንተም ትገዛለች፣ ለስምህም ትዘምራለች። የእግዚአብሔርን ሥራ ታዩ ዘንድ ኑ። ምክሩ ከሰው ልጆች ይልቅ ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል። በኃይሉ ለዘላለም ይገዛል። ዐይኖቹ ወደ አሕዛብ ይመለከታሉ። የምታውቁ ራሳችሁን ከፍ ከፍ አታድርጉ። አሕዛብ ሆይ አምላካችንን አመስግኑ፣ የምስጋናውንም ቃል አድምጡ። ነፍሴም በሕይወት ያኖራታል፣ ለእግሮቼም ሁከትን አልሰጠም። አቤቱ ፈትነህናልና፣ ብርንም እንደሚያነጥሩ አንጥረህናልና። ወደ ወጥመድም አገባህን፣ በፊታችንም መከራን አመጣህ። በራሳችን ላይ ሰውን አስጫንክ፣ እሳትና በውኃ መካከል አሳለፍከን። ወደ ረፍትም አወጣህን። መባዬን ይዤ ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን በከንፈሮቼም ያልሁትን ስለቴን ላንተ እሰጣለሁ። ከዕጣንና ከሙክቶች ጋር ነውር የሌለበት ንጹሕ መሥዋዕትን አቀርብልሃለሁ። ላሞችንና ፍየሎችንም እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም ከፍ ከፍ አደረግኩት። በልቤስ በደልን አይቶ ቢሆን እግዚአብሔር አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ፣ እኛም በሕይወት እንኑር። መንገድህም በምድር በአሕዛብም ሁሉ ዘንድ ማዳንህን እናውቅ ዘንድ። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። አሕዛብ ደስ ይላቸዋል ሐሴትም ያደርጋሉ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አቤቱ አሕዛብ ያመሰግኑሃል፣ አሕዛብ ሁሉ ያመሰግኑሃል። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። የምድርም ዳርቻ ሁሉ ይፈሩታል። እግዚአብሔር ይባርከናል፣ የምድር ዳርቻዎች ሁሉ ይፈሩታል። መዝሙር 67 እግዚአብሔር ይነሣ፣ ጠላቶቹም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኀጣን ከእግዚአብሔር ፊት ይጥፉ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያድርጉ፣ በደስታም ደስ ይበላቸው። እግዚአብሔርን አመስግኑ፣ ለስሙም ዘምሩ፣ ወደ ምዕራብ ለወጣው መንገድን አብጁ። ስሙ እግዚአብሔር ነው፣ በፊቱም ደስ ይበላችሁ፣ ከፊቱም የተነሣ ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኞችን በቤቱ ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። በመቃብር የሚኖሩ ሐዘንተኞችንም እንዲሁ።
አቤቱ በሕዝብ ፊት በወጣህ ጊዜ፣ በምድረ በዳም ባለፍክ ጊዜ ከሲና አምላክ ፊት ከእስራኤል አምላክ ፊት ምድር ተናወጠች፣ ሰማያትም አንጠባጠቡ። አቤቱ በፍቃድህ ዝናብን ለርስትህ ለየህ። በደከመም ጊዜ አንተ ታጸነዋለህ፣ እንስሶችም በውስጡ ያድራሉ። አቤቱ በቸርነትህ ለድሆች አዘጋጀ። ብዙ ኃይልን ለሚያወሩ እግዚአብሔር ቃሉን ሰጠ። ለኃያላን ንጉሥ ለወዳጁና ለቤትህ ውበት ምርኮን ተካፈልን። በርስቶች መካከል ብታድሩ ከብር እንደተሠሩ እንደ ርግብ ክንፎች በቅጥልያ ወርቅም እንደተለበጡ ላባዎቿ ትሆናላችሁ። ሰማያዊ ንጉሥ በላይዋ ባዘዘ ጊዜ በሰልሞን ላይ በረዶ ይዘንባል። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ያድርበት ዘንድ የወደደው ተራራ ይህ ነው። እግዚአብሔር ለዘላለም ያድርባቸዋልና። የብዙ ብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር በመቅደሱ በሲና በመካከላቸው ነው። ምርኮን ማርከህ ወደ ሰማይ ወጣ፣ ስጦታህንም ለሰዎች ሰጠ፣ ያድሩ ዘንድ ይክዱ ነበርና። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። አምላካችንና መድኃኒታችን ይረዳናል። አምላካችንስ የማዳን አምላክ ነው። የሞት መንገድ የእግዚአብሔር ነው፣ ነገር ግን እግዚአብሔር የጠላቶቹን ራስ ይሰብራል፣ በጠጉራቸው ጫፍም በደላቸው ይሄዳል። እግዚአብሔር እንዲህ አለ፣ ወጥቼ እመለሳለሁ፣ በባሕሩም ጥልቅ እመለሳለሁ። እግሮችህ በደም ይነከሩ ዘንድ የውሾች ምላስ በጠላቶችህ ላይ ነው። አቤቱ መንገድህ ተገለጠ። የአምላካችን የንጉሡ መንገድ በመቅደሱ አለቆች ደረሱ። መዘምራንም አሏቸው ከበሮን በሚመቱ በደናግላን መካከል። እግዚአብሔርም በጉባኤ አምላካችንንም በእስራኤል ምንጮች አመስግኑት። ወጣቱ ብንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቆች። አቤቱ በኃይልህ እዘዝ። አቤቱ ይህን ለእኛ የሠራኸውን አጽናው። በኢየሩሳሌም ባለው መቅደስህ ነገሥታት እጅ መንሻን ላንተ ያመጣሉ። በቀርከሃ ውስጥ ያሉትን አራዊት በሕዝብ ጊደሮች መካከል የበሬዎቹን ጉባኤ ገሥጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው። መልእክተኞች ከግብፅ ይምጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት እግዚአብሔርን አመስግኑት፣ ለአምላካችንም ዘምሩ። በምሥራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ምስጋናን ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን። መዝሙር 68 አቤቱ ውኃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለቅሁ፣ ኃይልም የለኝም። ወደ ጥልቁ ባሕርም ደረስሁ፣ ማዕበሉም አሰጠመኝ። በጩኸት ደከምኩ፣ ጉሮሮዬም ሻገረ። አምላኬን ተስፋ ሳደርግ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በዓመፅ የሚከቡኝ ጠላቶቼ በረቱ። ያልወሰድሁትን ይከፍሉኛል። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ካንተ አልተሰወረም። አቤቱ የሰራዊት አምላክ የሚሹህ በእኔ አይፈሩ። የእስራኤል አምላክ ሆይ ተስፋ የሚያደርጉ በእኔ አይነወሩ። ስለ አንተ ስድብን ታግሻለሁና እፍረትን ፊቴን ሸፍኖኛልና። ለወንድሞቼ እንደ ባዕድ ለአባትና ለእናቴም ልጆች እንደ እንግዳ ሆንኩባቸው። የቤትህ ቅንዓት በልቶኛልና የሚሰድቡህም ስድብ በላዬ ወድቋልና። ሰውነቴን በጾም አደከምኳት፣ ስድብም ሆነብኝ። ማቅ ለበስኩ፣ መተረቻም ሆንኩላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡም በእኔ ይዘፍናሉ። እኔስ በጸሎቴ ወደ እግዚአብሔር ነኝ። የእግዚአብሔር ይቅርታው በጊዜው ነው። ይቅርታ ብዙ ሲሆን መድኃኒቴ ሆይ በእውነት አድነኝ።
እንዳይውጠኝ ከረግረግ አውጣኝ። ከጠላቶችና ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓዶችም አፋቸውን በእኔ ላይ ይክፈቱ። አቤቱ ምሕረትህ መልካም ናትና ስማኝ። እንደ ይቅርታህም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትመልስ። ተጨንቄአለሁና ፈጥነ ስማኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እፍረቴንም ነውሬንም ታውቃለህ። በሚያስጨንቁኝ ሁሉ ፊት ሰውነቴ ስድብንና ውርደትን ታገሰች። አዝኜ ተቀመጥኩ፣ የሚያጽናናኝም አጣሁ። በመብሌ ውስጥ ሐሞትን ጨመሩ፣ ለጥማቴም ሆምጣጤን አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳና ለእንቅፋት ትሁንባቸው። ዐይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። መዓትህም በላያቸው አፍስስ፣ የቁጣ መቅሰፍትም ያግኛቸው። ከተማቸው በረሃ ትሁን፣ በድንኳኖቻቸውም የሚቀመጥ አይገኝ። አንተ የቀሰፍከውን እነርሱ ተከትለዋልና። በቁስሌም ላይ ቁስልን ጨመሩብኝ። በኀጢአታቸው ላይ ኀጢአትን ጨምርባቸው፣ በጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ድሃና ቁስለኛ ነኝ፣ የፊቴ መድኃኒት እግዚአብሔር ተቀበለኝ። የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካላበቀለ ከእምቦሳ ይልቅ እግዚአብሔርን ደስ አሰኘዋለሁ። ድሆች እዩ ደስም ይበላቸው፣ እግዚአብሔርን ፈልጉት ነፍሳችሁም ትድናለች። እግዚአብሔር ድሆችን ሰምቶአቸዋልና እስረኞችንም አልናቃቸውምና። ሰማይና ምድር ባሕርም በእርሷም የሚንቀሳቀስ ሁሉ ያመሰግኑታል። እግዚአብሔር ጽዮንን አድኗታልና የይሁዳም ከተሞች ይሠራሉና በዚያም ይቀመጣሉ ይወርሷታልም። የባሪያዎች ዘሮች ይኖሩባታል። ስምህን የሚወዱ በውስጧ ይቀመጣሉ። መዝሙር 69 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን። ነፍሴን የሚሿት ይፈሩ ይጐሳቈሉ፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩ። እሰይ እሰይ የሚሉኝ አፍረው ወዲያው ወደ ኋላቸው ይመለሱ። አቤቱ የሚሹ ሁሉ በአንተ ሐሴት ያደርጉ ደስም ይበላቸው። ሁል ጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔርም ይረዳኛል። ረዳቴ መጠጊያዬም አንተ ነህ። አቤቱ አምላኬ አትዘግይ። መዝሙር 70 አቤቱ አንተን ታመንሁ፣ ለዘላለም አላፍርም። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። በጠንካራ ቦታ ታድነኝ ዘንድ አምላኬና መድኃኒቴ ሁነኝ። ኃይሌና መጠጊያዬ አንተ ነህና። አምላኬ ከኀጢአቴ እጅ ከዓመፀኛና ከግፈኞችም እጅ አድነኝ። አቤቱ አንተ ተስፋዬ ነህና። ጌታዬ ሆይ ከታናሽነቴ ጀምሬ ተስፋ አደረግሁ። በእናቴ ማኅፀን ባንተ ጸናሁ፣ በማኅፀን ውስጥም አንተ ሸሸግከኝ። ሁልጊዜም ስም አጠራሪ አንተ ነህ። ለብዙዎች እንደ ጥንግ ሆንኩ፣ አንተ ግን ረዳቴና ኃይሌ ነህ። አፌን በምስጋና ምላ፣ ሁልጊዜ ምስጋናህንና የክብርህን ገናንነት አመሰግን ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አምላኬ አትተወኝ። ጠላቶቼ በእኔ ላይ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና እንዲህም አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ተከትላችሁ ያዙት። አምላኬ ሆይ ከእኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ተመልከት። ነፍሴን የሚያጣሏት ይፈሩ ይዋረዱ፣ ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን አቤቱ ሁል ጊዜ ተስፋ አደርግሃለሁ፣ በምስጋናህም ሁሉ ላይ ይጨምራለሁ። አፌ ጽድቅህን ሁልጊዜም ማዳንህን ይናገራል። ሥራን አላውቅምና በእግዚአብሔር ኃይል እገባለሁ። የአቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ክብርህን እናገራለሁ። አምላኬ ሆይ እስክሸመግልም ድረስ
ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትና መከራን አሳይተኸኛልና ተመልሰህም ሕያው አደረግ። ከምድር ጥልቅም እንደገና ወጣኸኝ፣ ጽድቅህንም አበዛኸው። ደስ ታሰኘኝም ዘንድ ተመለስክ። ከምድር ጥልቅም እንደገና ወጣኸኝ። እኔም በመዝሙር መሣሪያ ስለ እውነትህ አመሰግንሃለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ። ዝማሬም ባቀረብኩልህ ጊዜ ከንፈሮቼ ደስ ይላቸዋል። ነፍሴንም አንተ አዳንካት። ክፉን ለእኔ የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። መዝሙር 71 አቤቱ ፍርድህን ለንጉሥ ስጠው፣ ጽድቅህንም ለንጉሥ ልጅ። ሕዝብህም በጽድቅ ድሆችህንም በፍርድ ይዳኝ ዘንድ ተራሮችና ኮረብቶች የሕዝብህን ሰላም ይቀበሉ። ለድሆች ሕዝብህ በጽድቅ ፍረድ፣ የድሆችንም ልጆች አድናቸው። ትዕቢተኛውንም አዋርደው። ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊት ለልጅ ልጅ ይኑር። እንደ ጠል በባዘቶ ላይ በምድርም ላይ እንደሚንጠባጠብ ጠብታ ይውረድ። በዘመኑም ጽድቅ ይበቅላል። ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። ከባሕር እስከ ባሕር ድረስ ከወንዝም እስከ ዓለም ዳርቻ ድረስ ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈርን ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የሳባና የአረብ ነገሥታት እጅ መንሻን ያመጣሉ። የምድር ነገሥታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ድሃውን ከሚቀማው እጅ ረዳት የሌለውንም ምስኪን ያድነዋልና። ለድሃና ለምስኪን ይራራል፣ የድሆችንም ነፍስ ያድናል። ከአራጣና ከቅሚያ ነፍሳቸውን ያድናታል። ስሙም በፊታቸው ክቡር ነው። እርሱ ይኖራል፣ ከዓረብም ወርቅን ይሰጡታል። ሁልጊዜም ስለ እርሱ ይጸልያሉ፣ ዘወትርም ይመርቁታል። ፍሬውም ከሊባኖስ ዛፍ ይልቅ ከፍ ከፍ ይላል፣ እንደ ምድር ሣር በከተማ ይበቅላል። ስሙ ለዘላለም ብሩክ ነው። ከፀሐይም አስቀድሞ ስሙ ነበረ። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ ሕዝቡ ሁሉ ያመሰግኑታል። ብቻውን ታምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይመስገን። የምስጋናው ስም ለዓለምና ለዘላለም ይባረክ። ምስጋናውም ምድርን ሁሉ ይምላ። ይሁን ይሁን። መዝሙር 72 ልባቸው ለቀና ለእስራኤል ለእግዚአብሔር እጅግ ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ጥቂት ቀረ። የዓመፀኞችን ሰላም አይቼ በኀጥኣን ላይ ቀንቼ ነበርና፣ ለሞታቸው ዕረፍት የለውምና ለመቅሰፍታቸውም ኃይል የለውምና። በድካምም ጠላት አልሆኑም፣ ከሰው ጋርም አልተገረፉ። ስለዚህም ትዕቢት ያዛቸው፣ ኃጢአታቸውንና በደላቸውን ተጎናጸፏት። መቅን ከቅልጥም እንደሚወጣ ኃጢአታቸው ይወጣል፣ ልባቸውም ከትዕቢት አለፈ። አስበው ከንቱ ነገርን ተናገሩ፣ ባሪያምም አመፃን ተናገሩ። አፋቸውንም በሰማይ አኖሩ፣ አንደበታቸውም በምድር ላይ ተመላለሰ። ስለዚህ ሕዝቤ ወደዚህ ይመለሳሉ፣ ፍጹም ጊዜም በላያቸው ይገኛል። እግዚአብሔር እንዴት ያውቃል? ባሪያምስ በውኑ የሚያውቃለን ይላሉ። እነሆ እነዚህ ኀጥኣን ደስ አላቸው፣ ሁልጊዜም ባለጠግነታቸውን ያጸኗታል። እንዲህም አልኩ፣ በውኑ ልቤም በከንቱ አጸደቅኳትን? ልጆቼንም በንጽሕና አጠብኩ። ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እንደዚህ ብዬ ብናገር ኑሮ እነሆ የልጆችን ትውልድ በበደልኩ ነበር። አውቅም ዘንድ ተቀበልከኝ፣ ይህ ግን በፊቴ ድካም ነው። ፍጻሜያቸውን አውቅ ዘንድ ወደ እግዚአብሔር መቅደስ እስክገባ ድረስ። ነገር ግን ስለ ሽንገላቸው አቆየሃቸው፣ በመነሳሳታቸውም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከእንቅልፍ እንደሚነቃ አቤቱ በከተማህ ምልክታቸውን ታስነውራለህ። ልቤ ነዷል፣ ኩላሊቴም ቀልጦአልና እኔ የተናቅሁ ነኝ፣ አላወቅሁምም። በአንተ ዘንድ እንደ እንስሳ ሆንኩ። እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄንም ያዝከኝ። በአንተ ምክር መራኸኝ፣ በክብርም ተቀበልከኝ። በሰማይ ያለኝ ምንድን ነው?
በምድርስ ውስጥ ካንተ በቀር ምን እሻለሁ? የመድኃኒቴ አምላክ ሆይ ልቤና ሥጋ ያለቀ፣ እግዚአብሔር ግን ለዘላለም ዕድል ፋንታዬ ነው። እነሆ ካንተ የሚርቁ ይጠፋሉና ካንተ ርቀው የሚያመነዝሩትንም ሁሉ አጠፋሃቸው። ለእኔ ግን እግዚአብሔርን መከተል ይሻለኛል፣ መታመኛዬም በእግዚአብሔር ላይ ነው። በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ። መዝሙር 73 አቤቱ ስለምን ለዘወትር ጣልከን? በማሰማሪያህ በጎች ላይስ ቁጣህን ለምን ተቈጣህ? አስቀድመ የፈጠርሃትን ማኅበርን የተቤዠሃትንም የርስትህን በትር በውስጡ ያደርህባትን የጽዮን ተራራ አስብ። ጠላት በቅዱሳን ላይ እንደ ከፋ መጠን ሁልጊዜ በትዕቢታቸው ላይ እጅህን አንሣ። ጠላቶችህ በበዓልህ መካከል ተመኩ፣ የማያውቁትንም ምልክት ምልክታቸው አደረጉ። እንደ ላይኛው መንገድ በዱር እንዳሉ እንጨቶች በገጀሞ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስህንም በእሳት አቃጠሉ፣ የስምህንም ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው አሉ፣ ኑ የእግዚአብሔርን በዓላት ከምድር እንሻር፣ ምልክቱንም አናውቅም። ከእንግዲህ ወዲህ ነቢይ የለም፣ እኛም ከእንግዲህ ወዲህ አናውቅም። አቤቱ ጠላት እስከ መቼ ይሳደባል? ስምህንስ ጠላት ሁልጊዜ ያስቈጣዋል። አቤቱ እጅህን ፈጽመህ ለምን ትመልሳለህ? ቀኝህንም በብብትህ መካከል። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። አንተ ባሕርን በኃይልህ አጸናሃት። አንተ የእባቡን ራስ በውኃ ውስጥ ሰበርክ። አንተም የዘንዶውን ራሶች ቀጠቀጥክ። ለኢትዮጵያ ሕዝብም ምግባቸውን ሰጠሃቸው። አንተ ፈሳሾቹንና ምንጮቹን ሰነጠቅ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይንና ጨረቃን ፈጠርክ። አንተ የምድር ዳርቻዎችን ሁሉ ሠራህ። በጋንና ክረምትን አንተ አደረግክ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተገዳደረው፣ ሰነፍ ሕዝብም ስሙን አስቈጣ። የምትገዛልህን ነፍስ ለአራዊት አትስጣት፣ የድሆችንም ነፍስ ለዘወትር አትርሳ። ወደ ኪዳንህም ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና። ችግረኛ አፍሮ አይመለስ፣ ድሃና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀሌንም ተበቀል። ሰነፎች ሁልጊዜ የተገዳደሩህን አስብ፣ የባሪያዎችህን ቃል አትርሳ። የጠላቶችህ ኩራት ሁልጊዜ ወደ አንተ ይውጣ። መዝሙር 74 አቤቱ አመሰግንሃለሁ፣ አመሰግንሃለሁ፣ ስምህንም እጠራለሁ። ታምራትህን ሁሉ እናገራለሁ። ጊዜውን ባገኘሁ ጊዜ እኔ በቅን እፈርዳለሁ። ምድርና በእርሷ ውስጥ የሚኖሩት ሁሉ ቀለጡ። እኔም ምሰሶዎቿን አጸናሁ። ኃጥአንን አልኳቸው፣ አትበድሉ፣ የሚበድሉትንም አልኳቸው፣ ቀንዳችሁን አታንሱ፣ ቀንዳችሁን እስከ አርያም አታንሱ። በእግዚአብሔር ላይ ዓመፃን አትናገሩ። ክብር ከምሥራቅ ወይም ከምዕራብ ወይም ከምድረ በዳ የለምና፣ እግዚአብሔር ፈራጅ ነውና። ይህን ያዋርዳል፣ ይህንንም ያከብራል። ጽዋ በእግዚአብሔር እጅ ነውና። ያልተቀላቀለ የወይን ጠጅ ሞላበት፣ ከዚህ ወደዚህ አቃዳው፣ ነገር ግን አተላው አልፈሰሰም። የምድር ኃጥአን ሁሉ ይጠጡታል፣ እኔ ግን ለዘላለም ደስ ይለኛል። ለያዕቆብም አምላክ እዘምራለሁ። የኃጥአንን ቀንዶች ሁሉ ሰብራለሁ፣ የጻድቃን ቀንዶች ግን ከፍ ከፍ ይላሉ። መዝሙር 75 እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ሆነ። በሀገሩም በሰላም ኖረ፣ ማደሪያውም በጽዮን ነው። በዚያም የቀስትን ኃይል ጋሻን፣ ጦርንና ሰልፍንም ሰበረ። በዚያም ቀንዶችን ሰበረ። አንተ በዘላለም ተራሮች ሆነ በድንቅ ታበራለህ። ልበ ሰነፎች ሁሉ ደነገጡ፣ ሕልምን አለሙ፣ ያገኙት ግን የለም። ሰው ሁሉ ለእጁ ባለጠግነት ነው። የያዕቆብ አምላክ ሆይ ከተግሣጽ የተነሣ ፈረሰኞች ሁሉ አንቀላፉ። አንተ ግን ግሩም ነህ። ቁጣህን ማን ይቃወማል? ፍርድን ከሰማይ ታሰማለህ። ምድር ፈራች ዝምም አለች። ልበ የዋሃንን ሁሉ ያድን ዘንድ እግዚአብሔር ለፍርድ በተነሣ ጊዜ። ሰው በፈቃዱ ያመሰግንሃልና ከሕሊናቸው ትርፍም በዓልህን ያደርጋሉ። ለአምላካችን ለእግዚአብሔር ስለትን ሰጡ፣
በዙሪያውም ያሉ ሁሉ እጅ መንሻን ለሚያስፈራው ያገባሉ። የአለቆችን ነፍስ ያወጣል፣ በምድርም ነገሥታት ዘንድ ያስፈራል። መዝሙር 76 በቃሌ ወደ እግዚአብሔር ጮኽሁ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግሁት። እጆቼም በሌሊት በፊቱ ናቸው፣ ጠላቶቼም አልረገጡኝም። ነፍሴ ግን ደስታን አጣች። እግዚአብሔርን አሰብኩት፣ ደስ አለኝም። ተናገርኩ፣ ነፍሴም ፈዘዘች። የጠላቶችን ሁሉ ሰዓቶች አወቅኳቸው። ደነገጥኩ፣ አልተናገርኩምም። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አነበብሁም። በሌሊት ከልቤ ጋር ተጫወትኩ፣ መንፈሴንም አነቃቃኋት። እግዚአብሔር ለዘላለም በውኑ ይጥላልን? እንግዲህስ ይቅርታውን አይጨምርምን? ለዘላለምስ ምሕረቱን ለልጅ ልጅ ይቈጥራልን? እግዚአብሔር ይቅርታን ይረሳልን? በቁጣውስ ምሕረትን ዘጋውን? እነሆ ዛሬ ጀመርኩ አልኩ፣ የእግዚአብሔርን ሥራ አስታወስኩ። የቀደመውን ታምራትን አስታውሳለሁና በምግባርህም ሁሉ እናገራለሁ፣ በሥራህም እጫወታለሁ። አቤቱ መንገድህ በመቅደስ ውስጥ ነው። እንደ አምላካችን ያለ ታላቅ አምላክ ማን ነው? ታምራትን የምታደርግ አምላክ አንተ ብቻ ነህ። ለሕዝብህ ኃይልን አሳየሃቸው፣ ያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው። አቤቱ ውኖች አዩህ፣ ውኖች አይተው ፈሩ። የውኖች ጥልቆች ተነዋወጡ፣ ውኖቻቸውም ጮኹ። ደመናት ድምፅን ሰጡ፣ ፍላጾችም ወጡ። የነጎድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ምድር ተነዋወጠች ተንቀጠቀጠች። መንገድህ በባሕር ውስጥ ነው፣ ፍለጋህም በብዙ ውኖች ነው። ፍለጋህም አይታወቅም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። መዝሙር 77 ሕዝቤ ሆይ ሕጌን አድምጡ፣ ጆሮአችሁንም ወደ አፌ ቃል አዘንብሉ። አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውን ምሳሌ እናገራለሁ። የሰማነውንና ያየነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም። የእግዚአብሔርን ምስጋና ተናገሩ፣ ኃይሉንና ያደረገውንም ታምራት፣ ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ፣ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ። ተነስተውም ለልጆቻቸው ይነግራሉ፣ ተስፋቸውን በእግዚአብሔር እንዲያደርጉ፣ የእግዚአብሔርንም ሥራ እንዳይረሱ፣ ትእዛዙንም እንዲፈልጉ፣ እንደ አባቶቻቸው እንዳይሆኑ። ጠማማና የምታስመርር ትውልድ፣ ልቧን ያላቀናች ትውልድ፣ መንፈሷ በእግዚአብሔር ዘንድ ያልታመነች የኤፍሬም ልጆች ቀስታቸውን ገትረው ይወጉ ነበር። በሰልፍ ቀን ወደ ኋላ ተመለሱ፣ የእግዚአብሔርን ኪዳን አልጠበቁምና በሕጉም ለመሄድ እምቢ አሉ። ረድኤቱንና ያሳያቸውን ታምራቱን ረሱ። በግብፅ አገርና በጣኔዎስ በረሃ በአባቶቻቸው ፊት የሠራውን ታምራት፣ ባሕርን ከፍሎ አሳለፋቸው። ውኖች እንደ ረዋት ውሃ አቆመ። ቀን በደመና መራቸው፣ ሌሊቱንም ሁሉ በእሳት ብርሃን። ዓለቱን በምድረ በዳ ሰነጠቀ፣ ከብዙ ጥልቅ እንደሚገኝ ያህል አጠጣቸው። ውሃንም እንደ ወንዞች አፈሰሰ፣ ውሃንም ከዓለት አፈለቀ። ነገር ግን እርሱን መበደልን እንደገና ደገሙ። ልዑልንም በምድረ በዳ አስመረሩት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ፣ ዓለቱን ይመታ ዘንድ፣ ውሃንም ያፈስ ዘንድ ይችላልን? እንጀራ መስጠትና ለሕዝቡ ማዕድን መሥራት ይችላልን? እግዚአብሔርም ይህን ሰምቶ ተቈጣ፣ በያዕቆብም ላይ እሳት ነደደ፣ መቅሰፍትም በእስራኤል ላይ ወጣ። በእግዚአብሔር አላመኑምና በማዳኑም አልተማመኑምና። ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ የሰው ልጆች በሉ። የሚበቃቸው ስንቅንም ላከላቸው። ከሰማይ አዜባዊ ንፋስን አስነሣ፣ በኃይሉም መሠዋዊ ንፋስን አመጣ። ሥጋን እንዳፈር የሚበሩትንም ወፎች እንደ ባሕር አሸዋ ዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ።
በሉ እጅግም ጠገቡ። ለምኞታቸውም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸውም ገና ባፋቸው ሳለ የእግዚአብሔር መቅሰፍት በላያቸው መጣ። ከእነርሱም ብዙዎችን ገደለ፣ የእስራኤልንም ምርጦች አሰናከለ። ከዚህም ሁሉ ጋር እንደገና እርሱም በደሉ፣ ታምራቱንም አላመኑ። ቀኖቻቸውም በከንቱ አለቁ፣ ዓመቶቻቸውም በችኰላ አለፉ። በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ። ረዳታቸውም እግዚአብሔር መድኃኒታቸውም ልዑል እግዚአብሔር እንደሆነ አሰቡ። በአፋቸው ብቻ ወደዱት፣ በአንደበታቸው ዋሹበት። ልባቸውም ከእርሱ ጋር አልቀናም፣ በቃል ኪዳኑም አልተማመኑትም። እርሱ ግን መሐሪ ነው፣ ኃጢአታቸውንም ሁሉ ይቅር አላቸው፣ አላጠፋቸውምም። ቁጣውንም መመለስ አበዛ፣ መዓቱንም ሁሉ አላቃጠለም። ሥጋም እንደሆኑ አሰበ፣ መንፈስ ከወጣ በኋላ አይመለስም። በምድረ በዳ ምን ያህል አስቈጡት፣ በበረሃ አሳዘኑት። ተመለሱ፣ እግዚአብሔርንም ፈተኑት፣ የእስራኤልንም ቅዱስ አሳዘኑት። እነርሱም እጁን አላሰቡም፣ ከጠላቶቻቸው ያዳነበትን በግብፅ ያደረገውን ታምራቱን፣ በጣኔዎስም በረሃ ያደረገውን ድንቁን። ወንዞቻቸውንም ወደ ደም ለወጠ፣ ምንጮቻቸውንም ደግሞ እንዳይጠጡ ዝንቦችንም በላያቸው ሰደደባቸው። በሏቸውም፣ ጓጉንቸሮቹን ሰደደ፣ አረከሳቸውም። ፍሬያቸውን ለኩብኩባ ሥራቸውንም ላንበጣ ሰጠ። ወይናቸውንም በበረዶ በለሳቸውንም በውርጭ አጠፋ። እንስሶቻቸውን ለበረዶ ሀብታቸውንም ለሳት ሰጠ። የመዓቱን መቅሰፍት በላያቸው ሰደደ። መቅሰፍትን መዓትንም መከራንም በክፉዎች መላእክት ሰደደ። ለቁጣው መንገድን ጠረገ፣ ነፍሳቸውንም ከሞት አላዳናትም። እንስሶቻቸውንም በሞት ውስጥ ዘጋ። በክሮቻቸውንም ሁሉ በግብፅ ምድር የድካማቸውንም መጀመሪያ በቤቶቻቸው ውስጥ ገደለ። ሕዝቡን ግን እንደ በጎች አሰማራቸው፣ እንደ መንጋም ወደ ምድረ በዳ ወጣቸው። በተስፋም መራቸው፣ አልፈሩምም። ጠላቶቻቸውንም ባሕር ደፈናቸው፣ ወደ መቅደሱም ተራራ ወሰዳቸው፣ ቀኙ ወደ ፈጠረችው ተራራ። ከፊታቸውም አሕዛብን አባረረ፣ ርስቱንም በገመድ አካፈላቸው። የእስራኤልንም ወገኖች በቤታቸው አኖረ። ነገር ግን ልዑል እግዚአብሔርን ፈተኑት፣ አሳዘኑትም፣ ምስክሩንም አልጠበቁም። ተመለሱም፣ እንደ አባቶቻቸውም ከዱ፣ እንደ ጠማማ ቀስትም ሆኑ። በኮረብቶቻቸውም አስቈጡት፣ በተቀረጹ ምስሎቻቸውም አስቀኑት። እግዚአብሔርም ይህን ሰምቶ ተቈጣ፣ እስራኤልንም እጅግ ናቃቸው። የሴሎምንም ድንኳን ተዋት፣ በሰዎች መካከል ያደረባትን ድንኳኑን። ኃይላቸውን ለምርኮ ጌታቸውንም በጠላት እጅ ሰጠ። ሕዝቡንም በጦር ውስጥ ዘጋቸው፣ ርስቱንም ቸል አላቸው። ጎልማሶቻቸውን እሳት በላቸው፣ ቆነጃጅቶቻቸውም አላለቀሱም። ካህኖቻቸውም በሰይፍ ወደቁ፣ ባልቴቶቻቸውም አላለቀሱላቸውም። እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ፣ የወይን ስካር እንደተወው እንደ ኃያልም ሰው ጠላቶቹንም በኋላው ገደለ። የዘላለምንም ሐሳር ሰጣቸው። የዮሴፍንም ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳን ወገን ግን መረጠ፣ የወደደውን የጽዮንን ተራራ። መቅደሱን እንደ አርያም ሠራ፣ ለዘላለምም በምድር ውስጥ መሠረታት። ባሪያው ዳዊትንም መረጠው፣ ከበጎቹም መንጋ ውስጥ ወሰደው፣ ከሚያጠቡ በጎችም በኋላ። ባሪያውን ያዕቆብን ርስቱን እስራኤልንም ይጠብቅ ዘንድ ወሰደው። በልቡ ቅንነት ጠበቃቸው፣ በእጁም ጥበብ መራቸው። መዝሙር 78 አቤቱ አሕዛብ ወደ ርስትህ ገቡ፣ ቤተ መቅደስህንም አረከሱ። ኢየሩሳሌምንም እንደ ተክል ጠባቂ ጎጆ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ። የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውሃ ፈሰሱ። የሚቀብራቸው አጡ፣ ለጎረቤታችንም ስድብ ሆንን፣ በዙሪያችንም ላሉ ሳቅና መዘበቻ። አቤቱ እስከ መቼ ለዘላለም ትቈጣለህ? ቅንዓትህም እንደ እሳት ይነዳል። በማያውቁህም አሕዛብ ላይ ስምህን በማትጠራ መንግሥት ላይ መዓትህን አፍስስ። ያዕቆብን በልተውታልና ስፍራውንም ባድማ አድርገዋልና
የቀደመውን በደላችንን አታስብብን። አቤቱ ምሕረትህ በቶሎ ያግኘን፣ እጅግ ተቸግረናልና። አምላካችንና መድኃኒታችን ሆይ እርዳን። ስለ ስምህ ክብር አቤቱ ታደገን፣ ስለ ስምህም ኀጢአታችንን አስተሰርይልን። አሕዛብ አምላካቸው ወዴት ነው እንዳይሉን የፈሰሰውን የባሪያዎችህን ደም በቀል በዐይኖቻችን ፊት አሕዛብ ይዩ። የእስረኞች ጩኸት ወደ ፊትህ ይግባ። እንደ ክንድህም ታላቅነት የተገደሉትን ሰዎች ልጆች ጠብቃቸው። አቤቱ የተገዳደሩህን መገዳደራቸውን ለጎረቤቶቻችን 7 እጥፍ በብብታቸው ክፈላቸው። እኛ ሕዝብ ግን የማሰማሪያህን በጎች ለዘላለም እናመሰግንሃለን፣ ለልጅ ልጅም ምስጋናህን እንናገራለን። መዝሙር 79 ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በኪሩቤል ላይ የምትቀመጥ ተገለጥ። በኤፍሬምና በብንያም በምናሴም ፊት ኃይልህን አንሳ፣ እኛንም ለማዳንና የኃያላን አምላክ መልሰን፣ ፊትህንም አብራ፣ እኛም እንድናለን። የኃያላን አምላክ አቤቱ በባሪያህ ጸሎት ላይ እስከ መቼ ትቈጣለህ? የእንባችንን እንጀራ ተመገበናለህ፣ እንባችንንም በስፍር ታጠጣናለህ። ለጎረቤቶቻችን መነጋገሪያ አደረግከን፣ ጠላቶቻችንም በላያችን ተሳለቁብን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብን አባርክ፣ እርሷንም ተከልክ። በፊቷም መንገድን ጠረግክ፣ ሥሮቿንም ተከልክ፣ ምድርንም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባሕር ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስክ? መንገድ አላፊም ሁሉ ይበላታል። የበረሃ እሪያ አረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከት እይም፣ ይህችንም የወይን ግንድ ይቅር በላት። በሰው ልጅ ላንተ ያጸናሃትን ቀኝህ የተከላትን አጽንታ አነሳሳት። በሳት ተቃጥላለች ተነቅላማለች። ከፊትህ ተግሣጽም የተነሣ ይጠፋሉ። ላንተ ባጸናኸው በሰው ልጅ ላይ በቀኝ ሰው ላይ እጅህ ይሁን። ካንተም አንራቅ፣ አድነን፣ ስምህንም እንጠራለን። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ፣ እኛም እንድናለን። መዝሙር 80 በረዳታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብ አምላክ እልል በሉ። ዝማሬውን አንሱ፣ ከበሮውንም ስጡ፣ ደስ የሚያሰኘውን በገና ከመሰንቆ ጋር። በመባቻ ቀን በታወቀች በዓላችን ቀን መለከትን ንፉ፣ ለእስራኤል ሥርዓቱ ነውና ያዕቆብም አምላክ ፍርድ ነውና። ወደ ግብፅ አገር በሄደ ጊዜ ለዮሴፍ ምስክርን አቆመ። የማያውቀውን ቋንቋ ሰማ፣ ጀርባውን ከመስገጃው መለሰ፣ እጆቹም በቅርጫት ተገዙ። በመከራ ጊዜ ጠራኸኝ፣ አዳንኩህም፣ በተሰወረ አውሎም መለስኩልህ፣ በክርክር ውኃ ዘንድም ፈተንኩህ። ሕዝቤ ሆይ ስማኝ እነግርሃለሁም፣ እስራኤል ሆይ እመሰክርልሃለሁ። አንተስ ብሰማኝ የድንገት አምላክ አልሆንህም። ለሌላ አምላክ አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክ ነኝና። አፍህን አስፋ እሞላዋለሁም። ሕዝቤ ግን ቃሌን አልሰሙኝም፣ እስራኤልም አላዳመጡኝም። እንደ ሥራቸው ላክሁባቸው፣ በልባቸውም ሐሳብ ሄዱ። ሕዝቤስ ቃሌን ሰምተውኝ ቢሆን እስራኤልም በመንገዴ ሄደው ቢሆን ጠላቶቻቸውን ፈጥኜ ባዋረድኳቸው ነበር፣ በሚያስጨንቋቸውም ላይ እጄን ባልጣልኩ ነበር። የእግዚአብሔር ጠላቶችስ ዋሽተውት ነበር። ዘመናቸውም ለዘላለም ይሆናል። ከስንዴም ስብ አበላቸው፣ ከዓለቱም ማር አጠገባቸው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለም ድረስ